እንኳን ደስ አለሽ እንኳን ደስ አለሽ እሷ ምንም ነገር ስሜት ይላትም ማለት ይሄን እኔ እግዚአብሔር ማሰብ ፈርሚ ምንድነው ፈርሚ ለምታካብጁ ሰላም እንዴት ናችሁ ውድ ቤተሰቦች እንግዲህ ዛሬ በሰይፈታ ተገኝቻለሁ በዚህም የተገኘሁበት ምክንያት ዋነኛው ነገር ምንድነው ከዚህ በፊት ለቅሳት እንደተነቀስኩ ታውቃላችሁ ሰው እንደተመለከታችሁ ከሆነ ልጅ ለኛላት ነገር ምንም አይደለምና ይሄን ያህል ጊዜም ብዙ ነገሮችን ተረዳያችሁ ይጣብቃለሁ ሰው ምንም የተረዳችሁ ስላልሆነ እኔም ለቅሳቱ ምንም ይበልጥ ሊባዩት ነው የጎደልስ ሆነ እንግዲህ ለማስተፋት አስቤያለሁ ለዛ ምክንያት ነው የተገኘሁት ሰው እናንተም ጽጌም እየመጣሽ ነው እንደምትልላሽ ነው እንደያለ ሳይፈታቱን ደግሞ ፒያሳ ላይ ዳውንታውን ህንፃ ላይ አራተኛ ፎቅ ላይ ሳላችሁ ማለት ነው እሺ ውድ ቤተሰቦች እንግዲህ እንደተከተላችሁ ከሆነ የንቅሳቱን ነገር ዛሬ ያመቃቤ ተስፋ አደርጋለሁ ስለዚህ ንቅሳቱ እንዲጠፋል ዋናው ፍላጎቱ ንቅሳቱ የሚጠፋበት ሰዓት ላይ ምናልባት ደስ ጉዳት አለ ወይ አይ ምንም ጉዳት የለውም ዳኒ ማስጠፋ ክፈለግ መጥፋት ይችላል ግን ህመም አለው ትንሽ ቤን አለው ምናልባት የልብ ኬስ ካለብህ የተለያየ ህመም ካለብህ ላትሸት ትችላለህ እንጂ ምንም ነው ማማ ከቻልከው መጥፋት ይችላል በጣም ማለት ነው ማለት ነው እንደዚህ መጥፋራ ከሆነ ወይ የግድ ቢፈርም ልሰማ ዘጋጅት አለብ ኦኬ አላፊነት ወስዶ አላፊነት ወስዶ ሰው ማለት ነው አሁን አንተም ብቻ መጥተህ እንትን ከምትል አሁን ደግሞ ያለ ጓደኛ ቤተሰብ ዘመድ ካለ ደግሞ አላፊነት ወስዶ ፈርሙ በሶስት ጊዜ ተከታታይ ህክምና ይጠፋል ሶስት ጊዜ ነው የማደርገው በአንዴ ይጠፋል ምነው አልተነከሱ እሺ በቃ እኔ ያ በዚህ ነገር በጣም ይፈራሁትኝ በቃ እሺ እኮ እንደዛ ከሆነ ግድ ሰውን ተፈልበ በቃ እሺ አብረን የምትሰራው ጓደኛ ልጅ ነው ሞረሽ በትምህርት አለ ችግር የለም ትፈር እሺ ተታገ ወረቀቶች ያዘጋጅላታል እሱ አምጣ ትችላለች እሺ ሶስት ቀን እንዲሁ ድምፅ ሰዎች ጉዳትም ካለ ጉዳቱ ልጥብ ነው ብዙ ለመሻለት ማስጠፋ ለያል ዘንድሮ ይለያል እሳት እንኳን መጣሽ በጣም ፈርቷል ማ ምን ሆኖ ነው እስቲ ወንበርልሽ ማርያም በል አንተ ባለፈው ጽሁፍ ነበር አሁን ግን ደግሞ ፎቶ አንተ አሰራው ለከለም አስቲም ነገር ሳደርክ ቆየ አይ ሰላም ምን ነገር ሳደርክ አንቺ ሞካለሽ ሹም ራሳውክሽ እና ተነከሰው ድግ ፎቶ አልኩም ተማን አለ ደግሞ አንተ ሰላም ደግሞ ያብረን ምን ነው ካዛ ነው እግዚአብሔር ነው ደስ ይበለው ማራከ አይ ከዛ ደግሞ እሱን ደግሞ ያወራት ነው የጎንዮሽ ጉዳት አለ ወይ አለኝ ያው እንደሌለ ነገርኩት ግን ደግሞ ህመም አለ ትንሽ ፔን አለ ስለዚህ እሱ የልብ ኬዝም ሊሆን ይችላል ሌላ የጤና እክል ካለበትና እዛ ክትትል ላይ ከሆነ ያንን ማድረግ ይችላል እሱ ደግሞ በጣም ማስጠፋት ከመጓጓት ይመስለኛል ለእኔ በጣም ደህና ነኝ ነው የሚሆነው የግድ ቤተሰብ መፈረም ያለባቸው እንትኖች አሉ እና ይህ ምናምን ብለሽ አንቺ ልትፈርሚ ይመስለኛል ችግር የለውም ነገር ጥሩ ሚዲያ ፈጥረው እነሱ ነገሮች
ማለት ምን ጉዳት ማንተ ላይ የሚፈጠረው ጉዳት እኮ ላይኖር ይችላል ከመቶ አንድ ፐርሰንት ነው ምን ሊፈጠር ይችላል ቢኖርም ነው እሱ እንዳለበት የጤና ሁኔታ ነው እሱ አንዳንድ ጊዜ ጤናችንን ሳንከታተል ቀርተን የሆነ ነገር ሊኖርብን ይችላል Okay. እሷም ነገር ስሜት ይላታል ማለት ይሄን ያን ጊዜ እሱን አይደለም ለፍቻለሁ ብዙ አይደለም ይሄን እንኳን ከሳሱ እንኳን አደረኩት ምናልባት ትረዳኝ ይያስብኝ ሰው ሳምንም ፊሊንግ ካለላት ነው ማትረዳኝ ሆነ ለቀን በቀን ሾርስ በእያንዳንዱ ንቅስቃሴ ባልሙት ቁጥር ለሱ ያለ ነገር እየጨመረ ነው ያለውና ከዚህ ሁሉ ይፋብ ይመስለኛል እኔ ባሳደረው አንተ እኔ ኩደስ ብሎ አይ እኔ ሪስክ ነው ዘው ቤተሰብ እንዲኖር ፈልጋለሁ አይደል አንተ እናንተ ልታውቀልና በእንታውቁም ደግሞ ይሄ ደግሞ ከባድ ሰው ከለለስ እንዴት ነው ከለለስ ፋሚሊ ያው ሰመታለች እኮ አልኩ ሰመታለች እንዴት ቢየር በፈርመው ዳን የሆነ ነገር ብትሆንስ ምን ነው ይችላል ኮንኩም ደግሞ ችግር አለ ራሴ ግን እኮ ጻድጅ አረዱ እና ነው ስ ክራይቴሪያው ለማማራት ይፈልጋችሁ ለዚህ ማራቱ እንዴ ክራይቴሪያው አምባይ ታርም ነው አልኩ ሱፈርቶ ነው እንጂ ያን ያ ችግር የሚያጋጥሙ ወይ ደግሞ ችግር የሚያመጣ ነገር ነው አይደል ወይ ሰዎች ይሰራሉ እኛው በእናኝነት ታቱ ቢሆን መመሰረው ማስተፋት የሚፈልጉ ሰዎችን ስለጀመረ ወይታ ነው ከያስፈራሽ ነገር ነው ያለው እንዴ ዋናው ልጅ አልፈራንች ምን ያስፈራሻል እኔ በማጥፋት ማለት ቢጣፋ ደስ ይለኛል በማጥፋትም ደግሞ ደስተኛ ነኝ እግዚአብሔር ከልቤ አዎ ግን ካንሰር እና የሚያስስኩም ነጫራሩ ይሆናል ታመቱ 1% ሰነልሽ ከመጣ 1% ድረስ ይዝም ይችላል አፈር እኮ አፈር በቃ ላይ አይተኛ ለበራሲ አይ ዳኒ አሁን ይሄ በጣም እንትስሉ ሲሪየስ ነው እኔ ምንም ልትላችሁ ከሰው የመጀመሪያው ነገር ነው ታቀደሽ ያንቺ ከአንቺ ለጋፊ ነው የሚመስለው በጣም ይፈራሽ ያለው ነገር ደስተኛልሽ ባለው ነገር አው እኮ ለኔ መጉዳት ነው አንቺ ደስተኛ ሆነሽልሽ አረን የኔ ጉዳት ነው አንቺ ያስደስተሽ እኔ እኮ ሁለቱም በኩል ተጎዳለህ ነው የኔ ሐሳብ እኮ በሁለቱም የትኛው ጉዳት የሚመጣ ይመስልሽ አስተሰሰ በየጊዜው ነው መብሰልሰል በየጊዜው እሷን ማሰቤ ነው ጉዳት ትልቁ ጉዳት ወይስ ደግሞ ከመጣ 1% ይመጣል ተባለው መስጠን አንቺ የትኛው ትልቁ ሲስተም እዚህ ነው የአንድ ፊርማ ብትጠየቂ በዚህ ልክ ያው ምናልባት ባንቺ ቦታ ሆኖም ቀላል ነገር ይጠየቅሽ እሷ ካፈረብሽ አንተ ብትተባበልሽ አፈር አሁን ይሄ ቪዲዮ የሚሰራው ስታስጠፋ ለማሳየት በቃ ሁሉ ወይ አሁንኛው መጨቃጨቁ እንዳይታይ ወይ ደግሞ ቪዲዮ ይቁምና ብናወራሻ ምን ነው የምናወራው እኔ እኔ በበኩሌ እኔ በበኩሌ ቆይጆ እኔ በበኩሌ እኔ አልፈርም እንዴ እንዴት ነው የሆነ ማለት እንደሽ አረ ቢፈጠርስ ዳን በድግ አንቺ ቆም ተፈርግ ነው ይልሻውና አንቺ ምትፈርግ ነው ህክምናውን ሲወስድ አጠገቡ ነበርኩኝ ፈቃደኛ ሆኖ ነው ህክምናውን ወሰደው ነው የሚለው ስምሽን ጻፈሽ ምትፈርግ ነው ይላል ማለት ነው ዳንም ብዙ ሰው ከስተመሩም ስላለ ወይ ዩ አስምበትና ወይ አይደለም አይ አይደለም እንዴ ማን ነው ሽንን አሁን እሺ ማን ነው የሚፈርምልህ አሁን እናትሽ ብትሆን ትፈርማለች እኔ አልፈርም አይደለም አሁን እናትህ ብትሆን ትፈርማለች እነሱ እንደዚህ አይነት ነገር ይቀመጥ በቃ ይቀመጥ እንዴት ይቀመጥ ማለት ዘላለም እንደዚህ ነው
ዘላለም እየተሰቃዩ መኖርን ፈጣ ያለብኝ ግዴታ የሱ ነው። በቃ በሰዓቱ ወደት ደበራ አደረኩት። ሱ አሁን ደሞ አልፈልግም ይጥፋል። እከተም ሱ አላለኝ ምስልሜት ይላል። ዲን አንዳችሁ ማለት ተረዱኝ እንዴ? አይደለም እኔ ተረድቻለሁ ዳኒ ለዛ እኮ ነው እኔ ምንም ችግር የለም። አቁ ችግር ካለው ታው አቁጭ ታይቱታ አሁን ወይ የሆስፒታል የሆነ ከሆነ ነገር ጥሩ ጤንነት ላይ እንዳለ ሜሴጅ ወረቀት ተሳይኝ እኔ ምንም ችግር የለም። ግን እሷ ስትመጣ ፈርማ ወዲያውኑ እንደምንጀምር ነው ነገር። እኔ እሱን ያሰብኩት እኔ በዝልክ ምታካብዳል መሰለኝ። አይደለም አካበዳ ለማካበድ እኮ አይደለም ዳኒ እኔ እኮ ልፈርም ችግር የለውም ግን የሆነ ችግር አንተ ላይ ያለው ይሄ ነገር አንቺ ተመልካቹ ቤተሰቦችን ያስደስታል ብዬ ስላሰብኩኝ ነው። ምክንያቱም በዚህ ብዙ የተከፉ ሰዎች አሉ ይሄን በማድረግ እሱ እኔ እኮ ራሱ ዳንዶ ምታስብልኝ ዳንዶ አሁን እኔ ብፈርም እኮ ዲጄ ላለማየት ይሄን ንቅሳት ላለማየት እኮ ነው የሚያስመስልብኝ እኮ። አሁን አንቺ ባይዘው አንቺ እኮ ብትፈርሚ ባትፈርሚ እሱ ከወሰነው ኦልሬዲ መሆኑ አይቀርም። በቃ ከሆነ በቃ በራሱ አለፍናቸው እኔ አንድ ለአንድ ለዚህ ኮራቱ ነው እኔ ምን አርኪ ነው ገና ከምና ምናም ከሚል አንቺ ፈርበሻ እንዴ ተሳችሁ ቦታ ይሻል እንዴ ምንድነው ችግሩ? እሺ ነው ሌላ ከይዘልሽ ያምን ከይዘልኝ ምን አቃለው እንደ አንድ ፈርሞኒ አንተ ራስህ እንዳትጎዳ አንድ ተበበር ብትጠየቂ እኮ ነው ቢግ ዲል አደረግሽው በጣም ትልቅ ጉዳይ አደረግሽው አንድ ፈርሞኒ እንተላባለ እንዴ ልጅ በቃ ተዋቱ ጣ አንተ በቃ እንዴ ምን ተዋራ አይደለም እሺ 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 ፈርሚ ማለት ለኔስ ጥሩ ነው። ምንድነው ችግሩ? ካልገባ ሰው ሰው ማለት ደስተኛ ነው የሚሆነው። ደስተኛ የሚሆነው ታቱ እኔ ታቱ ሲጠፋ እግዚአብሔር ምስክሬ የሆነ ሪስክ እንዳለ አላውቅም። እኔ ምን መሰለኝ ማለት እሷ ሰው ሰው እንዳያት ከሆነ ማትፈርሙ ኤዲቲንግ ላይ ቆርጣ ማለት እኮ አይደለ? እንደጠፋ እንደጠፋ አንሳዩ። አረ እንዴ ሰይፋኔ እንዴት አይደለም ለሰው ከሆነ እንደዛ ነው የሚመስለው። እንደዛ ነው ያማል እንዴ ያንተ ፈረ የምፈልገው እኔ ለምፈልገው ለቪዲዮ አይደለም አሰራሩን እናንተ ደግሞ ቪዲዮን ፖስት ታደርጉት ቆርጣችሁ ፖስት አድርጉት እሷም ትታረጉት። አረ በድንግል ማርያም እኔ ለሰው ምናምን ሳይሆን ምንም ይከብደሽ ግን ፈረሙ ለምትግል አለ ምን ችግር አለ በድንግል ማርያም አንዲ ፈርመሽ ይሁን ከመቶ ምንም ፐርሰንት ጉዳት ላለለው ነገር ባለመትም ሰው ላይ ለደረሰ አንተ ከእውን ለኔ እኮ ሐሳቤ ከተሽው ሰው አንድ ብትሆን አሁን አንተ አስቤ በድንግል የትኛው ለኔ ማሰማት የትኛው ነው? እዚህ ይሄ ነው ንቅሳቱ እያለ በየቀኑ መብሰልሰልና በየቀኑ ለሳለ ነገር መጨመቁ ወይስ አንቺ አልፈልግም እኔ ወይ ደግሞ በመሰራቱ መጀመሪያ በፊትም ተናግሬ ስለነበር ምናምን ሌላ ነገር ካላችሁ ካለቀ ላንቺ የሆነ ስሜት ይቅርታ እንደጓደኛም ነግራችሁ የሆነ ስሜት ካላችሁ ተነጋገሩ እንጂ እንደዚህ ይባል እንዴ? እንዴት ስሜት ማለት ነው? ዳኒ ምንድነው ሁሉንም ነገር ታውቃላችሁ? ሴፍሻ ምንድነው የምትለው? ማርያምን ምንድነው? እግዚአብሔርን ደስተኛ የሆነ ነገር ነው የሚመስለው ምንድነው የሚመስለው? አንተ ፈርመሽ ተሰርቼ ደስተኛ ይሁን ይጥፋልኝ አለም ይወቀው አንቺ ወቅ ይጥፋልኝ እኮ ታዲያ ድረስ ቤት ከምናምን የሚያገናኘው ነገር እና ለራሱ ችግሩ ደግሞ አፈርምበት ስሜት ምናምን የሚባለው ነገር መጀመሪያ ከአይምሯችሁ አውጥተላችሁ ግን እኔ ላንተ አስቤ ነው ገብቷል አይደል? አታስቢ አንቺ ከወሰን እንደዚህ ነው ትጂ አፈሪ ለምታከስኩ ለምን አላፈሪ ማሪያት ደግሞ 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 ማ
ከሰባት ወር በኋላ ተመልሰናል እንግዲህ ጥሩ ቆይታችሁ ነው ከዚህ በኋላ አብራችሁ